አብረሽን ካልተኛሽ ምኑን ሚስቴ ሆንሽ የሚለኝ ይመስለኛል። ትቼው ለመሄድ ምክንያት የለኝም። እንደሚወደኝ ያውቃለሁ፣ እንደሚሳሳልኝ ይገባኛል። ወንድ በቃኝ ባልኩበት ቅጽበት ድንገት ሳያንኳኳ የልቤን ሽንቁር በር ከፍቶ ጓዳ ጎድጓዳዬን ያየው እሱ ነው። እሱ ጋር ሲሆን ህመሜ ጠፍቶ እንባዬ ደርቆ ጥርሴ ተገልጦ እንደ መስከረም ፀሐይ አበራለሁ። ብዙ ወንድ ሕይወቴን ገልጦ ሳያነብ የዘለለውን ምዕራፍ ሁሉ ረጋ ብሎ አጥንቶኝ ያገባሁት እሱ ብቻ ይመስለኛል። ፍቅሩ እስከ መኝታ ቤት ሳይሆን እስከ ጓዳ ነው። ሰው ሳሎናችንን አይቶ ጓዳችንን ካወቀው ወዲያ ምን አለ? ምንም። ግን ደግሞ የኔ ነገር ይለያል። ጓዳዬም ሌላ ጓዳ አለው፣ ልቤ ሌላ ሚስጥር ቋት አላት። ልነግረው ፈልጌ ባጣውስ ብዬ ተውኩት ፈርቼ የሸፋፈንኩት በሳቁ ያለባበስኩት ሌላ ሚስጥር አለኝ። ልክ ልብሳችንን ስናወልቅ፣ ልክ ስንሳሳም፣ ልክ እርቃኔን እየዳበሰ ደረቴን እያከከ በጣቶቹም ብርቴን አልፎ ቁልቁል ሲወርድ ህመሜ ይነሳል። ሮቤል በቃ ይበቃል እረፍ እለዋለሁ። ወንድ ልጅ ስሜት ውስጥ ሆኖ ተነሳስቶ ደረቱ ላይ ላብ ካቸፈቸፈ ሱሪው ከተወጠረ ወዲያ እንዴት ይረጋጋል? እንዴት ይሰክናል? ሚስቱ አትተኛኝ እያለችው እንዴት አይናደድም? አንድ ቀን እሺ፣ ሁለት ቀን እሺ፣ ከተጋባን 1 ዓመት ሲሞላን እንዴት ጥሎኝ አይሄድም? እንጃ። የሱ መልስ ግን አንድ ነው። ይገባኛል። እሺ እሺ ብቻ ይለኛል። ለምን ብዙ እንደማያወራኝ አላውቅም። ሚስጥሬን እንደደበቅኩት ያወቀ ይሆን? ይጠላኝ ይሆን? እንፋታ ይለኝ ይሆን እያልኩ ሳለቅስ አድራለሁ። እሱ ግን ጠዋት ተነስቶ አሁንም ባሌ ነው። እንደ ወንድም እያኖርኩት እንደ ባል ሲሆንልኝ ሳይ እጨነቃለሁ። ግን ደግሞ ወደዋለሁ። ከሞቀ ስራዬ ከሞቀ ንግዴ ባልጠበቅኩት የጓደኞቼ ሴራ እዚህ መገኘቴ ቀድሜ የሄድኩ ሲመስለኝ ኋላ መቅረቴ ያበሽቀኛል። ብቻ ዕድሜ ለሳቤላ የድሮ ማንነት የመለሰችልኝ፣ ይባስ ረጋ አረገችኝ፣ ፍቅር ሰጠችኝ፣ እናት ሆነችኝ። እሷም እንደኔ የተበደለች የተገፋች እንደሆነች አውቃለሁ። ባዶነቷ ላይ እንደደረስኩ ይገባኛል። ከስር ስወጣ ፈልጌ ያገኘኋት እንደሆነ ግን አታውቅም። ታሪኳን እንደማውቅ የገዛ አባቷ በቀበቶ እየገረፈ የደፍራት እንደነበር እንደማውቅ አታውቅም። ዛሬም ወገቧን ትታመማለች። ዛሬም የአባቷ አርጩሜ ያቃጥላታል። ዛሬም ሕይወቷ ላይ እየመጣ ያ ሽማግሌ አባቷ ይረብሻታል። እሷ እውነቱን ባትነግረኝም እስር ቤት ውስጥ በሰንሰለት ታስሮ አብዶ የሚጮኸው አባቷ ጸጸት እያንገበገበው